ሰላም ጤና የስትልን በመላው ዓለም የምትገኙ የተወደዳችሁ የሯዋ ቲቪ ተከታታዮች የዛሬ የጥር 3 2015 ዓመተ ምረት የረፋድ ዜናዎችን ይዘንላችሁ ቀርበናል በዚህ የረፋድ ዜናችንም የአማራ ወጣቶች ማህበር አዳዲስ ስራ አስፈፃሚዎችን መምረጡን እንነግራቸዋለን ማህበሩ ለምን አዳዲስ ስራ አስፈጻሚዎችን መምረጥ አስፈልገው የሚለውን በዝርዝር እናሰማቸዋለን። በህወት ጥያቄ መሰረት በዚህ ሳምንት በትግራይ ሊቋቋም የታሰበው የሽግግር መንግስት ላልተወሰነ ጊዜ ተራዝሟል በዘገባችን ተካቷል ኢትዮጵያ ለኔዘርላንድ ማሳለፋ የሰጠችው ኤርትራዊው አደገኛ ወንጀለኛ ትናንት ፍርድ ቤት ቀርቧል የኦነሸኔት ታጣቂዎች አንድ ትልቅ ከተማ ውስጥ ገብተው ከ500 በላይ እስረኞችን አስለቅቀዋል ዝርዝራለን የአማራ ልዩ ኃይሎችና ፋኖ የራያ አካባቢዎችን ለቀው መውጣታቸው እንደቀጠለ ነው የአካባቢው ነዋሪዎች ስጋታቸውን እየገለጹ ነው ህወትና መከላከያ በትግራይ ይገኛሉ ያሏቸውን ከመከላከያ ውጭ ያሉ የታጠቁ ኃይሎች ማስወጣት መጀመራቸውን ገልጸዋል በስፋት ዳሰነዋል የምስራቅ አማራ ፋኖ መሪው መሬ ወዳጆ ለአማራ ህዝብ እያስተላለፈው መልእክት ታለ መልእክቱን ይዘናል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁናል የሩሃ ቲቪ ወቅታዊና ቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክና ሼር በማድረግ አሁኑን ቤተሰብ ዩ አገር አቀፍ የአማራ ወጣቶች ማህበር አውማ ሪፎርም በመስራት አዳዲስ ስራ አስፈጻሚዎችን መረጠም የአማራ ወጣቶች ማህበር ወቅቱ በሚፈልገውና በሚያስተናግድበት አውድ የአማራ ህዝብ ብሎም ወጣት በአማራነቱ ተደራጅቶ ያለውን ማህበራዊ ፖለቲካዊና ኢኮኖሚያዊ ጥያቄዎችንና ፍላጎቶችን ለማስከበር ተቋቋመ የአማራ ህዝብ ተቋም ነው ሲል ማህበሩ አዳዲስ ስራ አስፈጻሚዎችን መምረጡን አስመልክቶ አወጣው መግለጫ አስታውቋል በተለይም የአማራን ህዝብ እንደ ህዝብ የገጠመውን የህሉና አደጋ ለመቀልበስ ወጣቱ በአማራነቱ ተደራጅቶ የአማራ ህዝብ በሚያደርገው እጅግ ፍትሃዊ ህጋዊና ተፈጥሯዊ የህሉና ትግል ላለፉት ጥቂት ዓመታት የበኩሉን አበርክቶ አድርጓል ብሏል ማህበሩ በመግለጫው አማራ አማራ ነኝ ብሎ መቆም ሲጀምር ታንኩንም ባንኩንም ከያዘው መንግስታዊ ስርዓት ጀምሮ ተደማሪ ተደጋፊው እንዲሁም አማራን በጠላትነት የፈረጀው ጎራ በሙሉ መንጫጫት ይጀምራል ሲልም አስፍሯል የአማራ የተባሉ አድረጃጀቶችን የአድረጃጀት መሪዎችን ከቻሉ ለማጥፋት ካልሆነ ግን የእነሱ ምስለኔ ለማድረግ ከፍተኛ ርብርብ አድርጓል እያደረጉም ይገኛል ያሉ እንደ ማህበሩ ገለጸም የአማራ ወጣቶች ማህበርም የዚህ ጎራ በከፍተኛ በጀት የሚንቀሳቀሰው ትክክለኛ የአማራ ደረጃጀትና መሪዎች እንዳይኖር የሚሰራው የውስጥም የውጭም የአማራ ጥላቶች ሰለባ ነበር ብሏል በመሆኑም በተመሰረተበት ወቅት በነበረው አማራዊ ወኔ እልህ ቁጭት እንዲሁም ለአማራ ህዝብ ዋስትና መስዋዕት ለመሆን የነበረን ጉጉት ከቅርብ ጊዜ ወዲህ ተቀዛቅዟል ያለው መግለጫው ይሁንና በተወሰኑ የዞን ከተሞች ወረዳዎች ከበርካታ መንግስታዊ ያፈና ፈተናዎች እንዲሁም ዋና ዋና ስራ አስፈጻሚዎችን በጥቅም የመደለልና የማስኮብለል አጣብቄኝ ውስጥ ሆነን ፈተናዎችን በመጋፈት አውማ የተቋቋመለትን አላማ እያከናወነ እስከ አሁኑ ጊዜ ደርሰናል ሲል አስታውቋል ስለዚህ በአሁኑ ወቅትም ማህበሩ በአዲስ ሁኔታ ራሱን አጠናክሮ ከዛሬ ጀምሮ በሙሉ አቅሞ ወቅቱን በሚመጥንና በተሻለ ሁኔታ የአማራ ህዝብ አለኝታ የሆነ ተቋም ለመሆን አዳዲስ ስራ አስፈጻሚዎችን መምረጡን ገልጿል በዚህ መሰረት የአገር አቀፍ የአማራ ወጣቶች ማህበር ዘጠኝ ዋና ዋና ስራ አስፈጻሚዎችና ሶስት የኦዲትና ቁጥጥር አባላትን በመምረጥ ሪፎርም ሰለሞን አጠናቋል በዚህም ሰብሳቢ ኃይለ ሚካኤል ባየ ምክትል ሰብሳቢ ሰለሞን ሙላት ጻፊ ብሩክ ስለሺ ፋንታውን ጓዶ ሂሳብ ሹም ቴዎድሮስ ተፈራ የህዝብ ጉኝነት አዶና አበበ የአባላትና አደረጃጀት ኃላፊ ሰለሞን ልመን የጥናትና ምርምር ዘርፍ ኃላፊ ይትባረክ አባይና የሴቶች ዘርፍ ኃላፊ የታገሱ ስጦታው ናቸው በዚህ ሳምንት በትግራይ ይመሰረታል የተባለው የሽግግር መንግስት በአዋጥ ጥያቄ ምክንያት ተራዘመ በዚህ ሳምንት መጀመሪያ ይመሰረታል የተባለው የትግራይ ጊዜ የሽግግር አስተዳደር በጸታ ችግር ምክንያት ለሌላ ጊዜ መራዘሙ ተነግሯል የህወሀት ታጣቂዎች ከተለያዩ ግንባሮች ወደ መቀሌ መግባታቸውና የጸታ ችግር በመፈጠሩ አዲስ አበባና ከሌሎች አካባቢዎች ለሽግግር አስተዳደሩ መስረታ የሚጠበቁ ሰዎች መግባት እንዳልቻሉ ተነግሯል የፌዴራል ፖሊስ ከአውሮፕላን ማረፊያ በስተቀር ሌሎች ተቋማትን እስካሁን መጠበቅ እንዳልጀመረ ታውቋል ውሃት ይህንን ለማስተካከል ለፌዴራል መንግስቱ የተወሰኑ ጊዜያት እንዲሰጠው መጠየቁም ተሰምቷል ከትናንት በስቲያ በመቀሌ አንዳንድ አካባቢዎችና በአሉላባ ነጋ አውሮፕላን ማርፊያ አካባቢ ከፍተኛ ተኩስ መሰማቱን መዘገባችን ይታወሳል በኢትዮጵያ ለኔዘርላንድ ተላልፎ የተሰጠው ኤርትራዊ ተጠርጣሪ ፍርድ ቤት ቀረበ ከአንድ ዓመት ቅደማ በፊት በኢትዮጵያ በተከሰሰበት ህገወጥ የሰዎች ዘውር ወንጀል የ18 ዓመታት እስራት የተበየነበትና ለኔዘርላንድ ተላልፎ የተሰጠው ኤርትራዊ ትናንት ማክሰኞ ፍርድ ቤት ቀርቧል ስቮለ በተባለች ኔዘርላንድ ከተማ በሚገኝ ችሎት ፊት የቀረበው ግለሰብ ትወልደ ጎይቶም የተባለ በሰዎች ማዘዋወር ወንጀል የሚፈለግ ግለሰብ ነው ብለው እንደሚያምኑ የሀገሪቱ አቃቢያን ህግ ለፍርድ ቤቱ ተናግረዋል የኢትዮጵያ የፌዴራል የመጀመሪያ ደረጃ ፍርድ ቤት በሰኔ አስራ ሶስት አመ ምት በአስራ ስምንት ዓመት ጽኑ ስርዓት እንዲቀጣ ከወሰነበት በኋላ ባለፈው መስከረም ወር ለኔዘርላንድ ተላልፎ የተሰጠው ይኸው ተጠርጣሪ አማንል ጋ ዳምጤ ወይም ወሊድ በሚል ስም የሚጠራ ነው ተጠርጣሪው ትናንት ፍርድ ቤት በቀረበበት ወቅት ስሙ ዳህላክ ኪሮስ ያያ መሆኑን በመግለጽ የኔዘርላንድ አቃቢያን ግ የሚፈልጉት ተጠርጣሪ እንዳልሆነ ለችሎቱ አስረድቷል የኔዘርላንድ አቃቢ ህግ ቢሮ ከትናንቱ የችሎት ሎ በኋላ ባወጣው መግለጫ ግን ተጠርጣሪው በኢትዮጵያ የ የአስራስንት ዓመታት እስር የተበየነበትና ለኔዘርላንድ ተላልፎ የተሰጠ ተጠቀሙን ገልጿል ለሰቡ በሰዎች ማዘዋወር እገታና ብዝበዛ የተሰማራና ወስባዊ ጥቃትን ጨምሮ ውከት የሚፈጽም የወንጀል ድርጅት ውስጥ በመሳተፍ መጠርጠሩን ቢሮ በዚሁ መግለጫው አስታውቋል የኦኖሸ ታጣቂዎች ታቂዎች በቡሊዮራ ከተማ እስር ቤት ሰብረው ከ500 በላይ እስረኞች ማስመለጥ ተናገረ ሁርት እሁር32015 ዓ.ም ምዕራብ ጉጂ ዞን ቡሊዮራ ከተማ የኦኖሸ ኔታ ታጣቂዎች ማረሚያ ቤት ላይ አደረሱት በተባለው ጥቃት የጸጥታ ኃይሎችን ጨምሮ ቢያንስ ስድስት ሰዎች መገደላቸውንና ታራሚዎችን ማምለጣቸው ተገልጿል በአሁን ወቅትም የከተማ ሁኔታ መረጋጋት እንደማይታይበት የአሜሪካ ድምፅ አነጋገርኳቸው ያላቸው ነዋሪዎች ገልጸዋል ቡሌራ ጎሮጉዲና ቀበሌ በሚገኘው የዞኑ ማረሚያ ቤት ላይ ታጣ ታዋቂ ቡድኑ ባደረሰው ጥቃት እስረኞች ማምለጥ አካባቢው ላይ ከፍተኛ ስጋት መፈጠሩን ነዋሪዎች እየገለጹ ይገኛሉ ከሞቱት መካከል ሶስት ወንድና ሁለት ሴት የጸጥታ አካላት ሲሆኑ አንድ ሌላ ግለሰብ መኖሩንም ነዋሪዎች ተናግረዋል እሁድ ለት በተከፈተው ተኩስ ከ500 በላይ እስረኞች አምልጧል ሲሉ የከተማዋ ከንቲባ አስታውቀዋል ነዋሪዎች ወደ ከተማዋ ዘልቆ መግባትና መንቀሳቀስ ስጋት እንደሆነባቸው ቢገልጹም የከተማ አስተዳደሩ ግን አሁን በከተማዋ የሚያሰጋ ነገር የለም እያለ ነው የአማራ ልዩ ኃይልና ፋኖ ከፊል የራያ አካባቢዎች ለቀመውት አታቸው እንደቀጠለ ነው በራያ ልዩ ስማቸው ገርጃሌ ተውና በርተክ ላይ በተባሉ አካባቢዎች ተሰማርተው የነበሩ ልዩ ኃይሉን ጨምሮ የአማራ ክልል ጸጥታ ኃይሎች ለቀው እንዲወጡ መደረጋቸውን የአካባቢው ነዋሪዎች ተናግረዋል የአካባቢው ኗሪዎች እንደገለጹት የአማራ ክልል ጸጥታ ኃይሎች በተለይ ከትናንት በስቲያ ጥር 1 2015 ጀምሮ በርተክ ላይ ተውና ገርጃሌ ከተባሉ አካባቢዎች ለቀው ወጥተዋል ያሉ ሲሆን ወደ አላማጣና ቆቦ እንዲሁም ቆጣ እንዲሰፍሩ መደረጋቸውንም ጠቁመዋል በምትኩ ከፌዴራል የተላኩ በርካታ ቁጥር ያላቸው የጸጥት ኃይሎች በርተክ ላይ ገርጃ ጨምሮ በአሸንጌ ኮረም መሰማራታቸውንም የአካባቢው ነዋሪዎች ለአማራ ድምፅ አረጋግጠዋል የክልሉ ልዩ ኃይል በቂ ነው በሚል ከወራት በፊት በአካባቢው ሰፍረው የነበሩትን የምስራቅ አማራ ፋኖች እንዲወጡ ተደርገዋል ያሉት የአካባቢው ነዋሪዎች አሁን የቀረው ልዩ ኃይሉ ነበር እነሱንም እንዲወጡ ተደርጉብናል ሲሉ ቅሬታ አቅርበዋል የህዋት ኃይሎች የእኛ ነው ከሚሉት አካባቢ የአማራ ልዩ ኃይሎች እስከ ሉ ድረስ የህዝቡን አሰፋፈር መቀየር ስለማይችሉ በዓለም አቀፍ መንግስታት ጭምር ግፊት በማስደረግ የአማራ ክልል ጸጥታ ኃይሎች ከተሰማሩበት አካባቢ ለቀው እንዲወጡ እያደረጉ ነው ሲሉ አስተያየታቸውን የሰጡ የአካባቢው ነዋሪዎች ገልጸዋል ይህም እናካሄዳለን ብለው ለሚያስቡት ህዝበ ውሳኔ መንገድ እያመቻችሁበት ነው ብለዋል መንግስትና ህዋት ከመከላከያ ውጭ ያሉ የታጠቁ ኃይሎችን ከትግራይ እያስወጣ ነው አሉ ከፌዴራል መንግስት ጋር ለሁለት ዓመት ውጊያ የገጠመ ህዋት ለአገር መከላከያ ሰራዊት የከባድ መሳሪያ የማስረከብ ሂደት መጀመሩን ትናንት ምሽት ተገልጿል ይህ የህዋት ከባድ መሳሪያ የማስረከብ ሂደት አፍሪካ ህብረት በኢትዮጵያ መንግስትና በቡድኑ መካከል የተፈረመውን የግጭት ማቆም ስምምነት አተገባበር እንዲከታተልና ና እንዲቆጣጠር ያቋቋመው ተቆጣጣሪ ኮሚሽን አባላት እንዲሁም የመከላከያና የህዋት ተወካዮች ባሉበት መጀመሩን የተገለጸው ከባድ መሳሪያ የማስረ ረከቡ ሂደት በተመለከተ አፍሪካ ህብረት የአቋቋመው ተቆጣጣሪ ኮሚሽን አባላት በሰጡት መግለጫ ህወት ጦር መሳሪያዎቹንና ወታደራዊ ቁሳቁሶችን ለኢትዮጵያ መከላከያ ሰራዊት ማስረከቡን ሂደት አስፈጽመናል ማለታቸው ተዘግቧል በዚህ ሂደት ላይ የኢትዮጵያ መከላከያ ሰራዊትን በዋነኝነት በመወከል አለም ታደሰ ሲገኙ ህወትን በመወከል ደግሞ ሙሉጌታ ገብረ ክርስቶስ ተገኝተዋል ሂደቱን አስመልክቶ ሁላችንም የኢትዮጵያ አንድ አካልን ያሉት የመከላከያ ተወካዩ እኛና ህወት ከየመከላከያ ቦታችን በሰላም በመግባባትና በፍቅር ተንቀሳቅሰናል ሲሉ አስረድተዋል በተመሳሳይ ህወትን የወከሉት ሙሉ ጌታ ሰላም እንዲኖር ከተፈለገ ለጠበኝነት በር የሚከፍቱ ነገሮች ሁሉ መኖር የለባቸውም በሚል እየሰራን ነው ያሉ ሲሆን ሰላም ለሁላችንም ወሳኝ ነው ሲሉም ተደምጧል ከትናንትናው የህወት ከባድ መሳሪያ ማስረከብ በኋላ የጻፉት በፕሪቶሪያ ህዋትን ወክለ የፈረሙት አቶ ጌታቸው ረዳ የፕሪቶሪያውን ስምምነት ተግባራዊ ለማድረግ ትግራይ ከባድ መሳሪያዋን አስረክባለች ብለዋል የአፍሪካ ህብረት የክትትልና ማረጋገጫ ቡድንም ይህንኑ ማረጋገጡን ያመላከቱት ጌታቸው ይህም የስምምነቱን ሙሉ ትግባር ለማፋጠን በብዙ እንደሚረዳ ያላቸውን ተስፋ ገልጸዋል መንግስትና ህወት ጥቅምት 23 2015 በደቡብ አፍሪካ ፕሪቶሪያ በተፈራረሙት ግጭትን በዘላቂነት የማቆም ስምነት መሰረት ተስማሙባቸውን ነጥቦች መካከል አንደኛው አንድ የአገር መከላከያ ሰራዊት እንዲኖርና በዚሁ መሰረት የህወት ጥቅ መፍታት መሆኑ ይታወቃል በዚህም የአፍሪካ ህብረት ተቆጣጣሪ ኮሚሽን ህወት ጦር መሳሪያዎቹና ወታደራዊ ቁሳቁሶችን ለኢትዮጵያ መከላከያ ሰራዊት የማስረከቡን ሂደት አስፈጽመናል ማለቱን ትግራይ ክልል ቴሌቪዥን ጣቢያው ይዘግቧል የመከላከያ ሰራዊትና የህዋት ወታደራዊ ተወካዮችም ትጥቅ የማስፈታት የመበተንና የፈቱ ታጣቂዎችን መልሶ የማዋሃዱን እንዲሁም ሌሎች የታጠቁ ኃይሎችን ለትግራይ የማስወጣቱን ሂደት ተግባራዊ ማድረግ ጀምረናል ማለታቸውን ዘገባው ጠቅሷል ፋኖ መሪ ወዳጆ የአማራ ህዝብ ሁኔታዎችን በጥልቀት መከታተል አለበት ሲል የምስራቅ አማራ ፋኖ መሪ ወዳጆ ከጦርነቱ ጊዜ በበለጠ የአማራ ህዝብ ሁኔታዎችን ጥልቀት መከታተል ያለበት ጊዜው አሁን ነው ሲል አሳስቧል የሰላም ድርድሩ የተካሄደው በማንና በማን መካከል ነው በድርድሩ ውስጥ ምን ተነሳ የሚለውን መጠየቅ ያስፈልጋል ያለው ፋኖ መሪ ወዳጆ ከሰላም ድርድሩ ጀርባ ምን እየተካሄደ ነው የሚለውን ወሳኝ አጀንዳ ማንሳትም ተገቢ ነው ብሏል መላው የአማራ ህዝብ አሁን ነቅቷል ይህ ይጠፋበታል ብዬ አላምንም ለማስታወስ ያህል ነው እንጂ ሲል ነው ፋኖ ምሬ የገለጸው ተመልካቾቻችን የሰዓቱ የሮሃቲቭ ዜናዎች ተከታታላችሁ ይመስሉ ነበር አብራችሁን ስለነበራችሁ ከልብና አመሰግናለን ሰላም